ሰላም ሰላም ዴፍቱን ቤተሰቦች እንኳን ደህና መጣችሁ። እንዴት ናችሁ? እንደምን ከረማችሁ? ዛሬ ደግሞ ይዘንላችሁ የመጣነው ቪዲዮ በስልካችን በመጠቀም የዩቲዩብ ቻናል እንዴት መክፈት እንደምንችል የሚያሳይ ቪዲዮ ነው። ከዚህ በፊት የዩቲዩብ ቻናል አዲስ የዩቲዩብ ቻናል በላፕቶፕ እንዴት መክፈት እንደምንችል አሳይተናችኋል። ዛሬ ደግሞ ይዘንላችሁ የመጣነው በቀላሉ በስልካችን በአንድሮይድ ወይም ደግሞ በአይፎን ስልክ እንዴት የዩቲዩብ ቻናል መክፈት እንደምንችል የሚያሳይ ቪዲዮ ነው። አብራችሁን ቆዩ። እኔ አሁን ለጊዜው ማሳያችሁ በአንድሮይድ ፎን እንዴት መክፈት እንደምንችል ነው። ግን ሴቲንጉ ተመሳሳይ ስለሆነ አይፎን ስልክም ካላችሁ እሱ ላይም ይሄንን ስቴፕ መጠቀም ትችላላችሁ። እሺ ወደ ቪዲዮአችን ስንሄድ መጀመሪያ የምንከፍተው ብራውዘራችን የምንጠቀመው ብራውዘር ኢንተርኔት ብራውዘር ነው። እኔ የምጠቀመው ለጊዜው ጉግል ክሮም ስለሆነ ክሮሜን ከፍታለሁ። ብራውዘራችን ከከፈትን በኋላ እዚች ጋር የዩቲዩብ ሊንክ አስገብተን ሰርች እንላለን። የዩቲዩብ ሊንክ ያው www.youtube.com ነው። እሱን ሰርች ስንለው ይሄ የዩቲዩብ ፔጅ ይመጣልናል ማለት ነው። እንደዚህ እንደምታዩት አይነት ዩቲዩብ ፔጅ ይመጣልናል። ከዛ እዚች ጋር የምታዩት የሰው ምልክት ያላት አይከን እሷን እንከፍታታለን። እሷን ስንነካት ሳይን ኢን፣ ሴቲንግ፣ ሄልፕ የሚሉ ነገሮች ይመጣሉ። አሁን እኛ አካውንት ለመክፈት ስለሆነ መጀመሪያ ሳይን ኢን እንለዋለን። ሳይን ኢን ስንለው የጉግል አካውንት ወይም ጂሜል አካውንት ካላችሁ እዚህ ጋር ታይፕ አድርጋችሁ መቀጠል ትችላላችሁ። ካልሆነ ግን አዲስ ተጠቃሚ ስለሆናችሁ create አካውንት የምትለውን ነክተን እንደ አዲስ ኢሜል አውጥተን መክፈት እንችላለን። እኔ ለጊዜው ዩቲዩብ ቻናል የሌለው አካውንት ስላለኝ እሱን እየተጠቀምኩ አሳያችኋለሁ። ፍቱን ቲዩብ 3 ቢ ያወጣሁት ኢሜል አድሬስ ስላለ እሱን ተጠቅሜ የዩቲዩብ ቻናል አከፋፈት አሳያችኋለሁ። ያው ከዛ እንደዚህ ሳይን ኢን ካረኩኝ በኋላ ጫናትና ዩር ቻናል የሚለው ውስጥ እንገባለን። ከዛ እዚህ ጋር ይሄው create ቻናል የሚላለ ስሙን እዚህ ጋር መቀየር እንችላለን ከፈለግን። እኔ ለጊዜው በዚህ ነው የምቀጥለው። create ቻናል ማለት እንችላለን። ያው እንደምታዩት በቀላሉ መንገድ በስልካችን በመጠቀም ዩቲዩብ ቻናል create አድርገናል ማለት ነው። ያው ሆም አለ እዚህ ጋር የጫናቸው ቪዲዮዎች ምናምን ማየት ከፈለግን ቪዲዮስ ምንም የተጫነ ነገር ስለሌለ ያው ሰብስክራይበር ምንም ስለሌለ ኖ ሰብስክራይበርስ ይላል። ፕሌሊስት ምንም ክሬት የተደረገ ነገር ስለሌለ ሁሉንም ያሳየናል ምንም እንደሌለ። ያው ውድ ተከታታዮቻችን እንደምታዩት በቀላሉ ስልካችንን በመጠቀም የዩቲዩብ ቻናል ክሬት አድርገናል። ለጊዜው ምንም አፕሎድ ያደረግነው ወይም ደግሞ የሰራነው ነገር ስለሌለ ሆም ውስጥም ቢሆን ቪዲዮ ውስጥም ቢሆን ምንም ነገር አናገኝም። ቀጣይ ግን የዩቲዩብ ቪዲዮ ስንለቅ እዚህ ጋር የምናያቸው ቪዲዮዎች ይኖራሉ። አዲስ ቻናል መሆኑን የሚያስታውቀው ይሄው ምንም ሰብስክራይበር የለውም፣ ቪዲዮስ ውስጥ ምንም ባዶ ነው። ስለዚህ በዚህ መልኩ በቀላሉ የዩቲዩብ ቻናል በስልካችን ክሬት አድርገን ጨርሰናል ማለት ነው። እሺ ውድ ተከታታዮቻችን ለዛሬ ዘንላችሁ የመጣነው ቪዲዮ በዚህ ጨርሰናል። በቀላሉ ዩቲዩብ ቻናል እንዴት በስልካችን ላይ መክፈት እንደምንችል የሚያሳይ ቪዲዮ ነበር ዘንላችሁ የመጣነው። ይሄንን መንገድ በመጠቀም እናንተም የራሳችሁን አዲስ የሆነ የዩቲዩብ ቻናል መክፈት ትችላላችሁ። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። እንዲሰራላችሁ የምትፈልጉት ቪዲዮ ካለ ኮሜንት ላይ አሳውቁን፣ እንመልሳለን። ቀጣይ ስራችን ላይ እስክንገናኝ ድረስ ሰላም ቆዩልን። መልካም ጊዜ። ኢትዮጵያ ሀገራችንን ፈጣሪ ባርክልን።